እዛው ነው። ስጋ ቤትና ሆቴል ነው የኔ ሆቴል የተቃጠለብኝ፣ ስጋና መጠጥ ቤት ማለት ነው። እና በጣም ያሳዝናል። በጣም ሰቀው ውስጥ ነው ያለ ነው። በአሁኑ ሰዓት ያው እጃችንን አጣምረን ጎሮ ቤት ነው ያለ ነው ማለት ነው። በቃ ባዶ እጃችንን ያለንን ንብረት አጥተነዋል። በቃ በሰው ሀገርም ተንከራተን እዚህም ለፍተን ያገኘነው አጥተነዋል። ከእንደገና ደግሞ ቢያንስ 12 ሰዓት የተጀመረ ቃጠሎ ማለት ነው የሚደርስልን እንኳን አላገኘንም። ድንገት በተነሳ ነገር ነው አጫሉ ሞቷል በሚል ሰበብ ነው 12 ሰዓት የጀመረ እስከ 8 ሰዓት ቃጠሎ ነበር። ይህ ሁሉ ቤት፣ ይህ ሁሉ ሆቴል፣ ይህ ሁሉ የግለሰብ ቤት ሲቃጠል ማንም ፖሊስም ሆነ ፌደራል የመጣልን የለም፣ የወጣም የለም። መንገድ መዘጋት ምን ማለት ነው? በቃ ከእንቅልፋችን ተነስተን 9 ሰዓት ነው ከሌሊቱ ማለት ነው። ከዛ ሰዓት ያ ሁሉ የከተማው ቤት ሲወድም ፖሊስም ሆነ ፌዴራልም ሆነ እባካችሁ ቢባሉ ትእዛዝ አልተሰጠንም እያሉ ማንም ሰው ሊደርስልን ፈቃደኛ አልነበር። በአጫሉ ሞት ምክንያትም ደግሞ ሊሆን አይችልም። ምክንያቱም ከምሽቱ 3 ሰዓት አጫሉ ሞተ፣ 9 ሰዓት ላይ ያ ሁሉ ጅቢ ሲቀጥል ቀኑን ሙሉ ያ ሁሉ ስትራቴጂ የተካሄደው የቆየ ቅድ እንጂ በአንድ ጀንበር የተደረገ ነገር አይደለም። በቃ ሌላ ቀርቶ የማይማ ቤት መቃጠል እንዳለበት እንኳን ስም ዝርዝር ተጽፎ ራይት እያደረጉ ነው ያቃጠሉትን ቤት የሚያልፉት፣ ሌላው ቀርቶ ማለት ነው። እኛ ደግሞ ሲጀመር ፖለቲካ ውስጥም የለንበትም። ምንም አይነት በቃ ከመስራት ሰርተን ወደ ቤት ከመግባት ውጭ ምንም አይነት ተቃውሞ ምንም አይነት ውስጥ ነገር የለብንም። በቃ እኛ ለፍተን ልጆች ማሳደግ ለፍተን መኖር የምንፈልግ ሰዎች ነን። በቃ እያንዳንዳችን ቤት የተቃጠለው በቃ በግፍ አረቢያ 7 ዓመት ቆይቼ ነው የመጣው ተነ ከዛም በኋላም ኢትዮጵያ ገባሁኝ። ከባለቤቴ ጋር ለፍተን ጥረን ገረን እየተሻሻለ እየተለወጠን ባለንበት ሰዓት ነው የሁሉ መከራ የመጣ ማለት ነው። በቃ ለአገራችን ተወልደን ያደግንበት ቦታ ላይ ነው መስራትም ካለብን መኖርም ካለብን ብለን ነው እንጂ ከዛ እንደመጣን እኮ ሌላ ከተማ መኖር እንችል ነበር። ግን ሰው መጀመሪያ የኖረበትን የተወለደበትን ከተማ ነው መለወጥም ካለበት ማሳደግም ካለበት የራሱን ከተማ ነው አይደል? እኛ ይህንን በማሰብ ነው ይሄ ነገር ይመጣል ብለን አስበን አይደለም።